ቅዱስ ቁርአን ለሰነ ምግባራዊ ሴቶች የሰጠው ልዩ ትኩረት የሚል ይሆናል። የዛሬው የአርብ ቀን ዲስኩራችን አርእስት ምስጋና ሁሉ በተከበረው መጽሐፉ إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا لعلو لعلمات جتا لالله قبو يه قرآن وليزياد شرسواك التنيا ودونة شومن قدي مرال نزيان مبقو يمسرو تمؤمنان لنسو تحلق من ده يالا شومهنون يابسرال ማለት ይሆናል ብቻኛ ከሆነው ከታላቁ አላህ በስተቀር በእውነት የሚገዙት አምላክ እንደሌለ መሰክራለሁ። ነብያችን መሐመድ አለይሂ ሰላቱ ወሰለም የሱ ባሪያና መልእክተኛ በመሆናቸው መመሰክራለሁ። ጌታዬ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸው እስካላተ ቂያማን በመልካም መንገድ ለተከተሏቸው ምእመናን እዝነትህ እንዲሁም ሰላምና በረከትህ ይውረድ። ከዚህም በመቀጠል በቅዱስ ቁርአን በኩል ያሉት የክብር አይነቶች ቁጥር ስፍር የላቸውም። የተከበረው ቅዱስ ቁርአን ጠንካራ ያላህ ገመድ፣ ጠበብ የተሞላበት ዕውቀት፣ ግልጽ ብርሃን፣ ቀጥተኛ መንገድ ነው። እሱም የማጣመም ተግባር የማያገኘው ከፊቱም ኋላ ወም ውሸት የማይመጣበት ሙራን ከሱ የማይጠግቡ መልስ በመስጠት የማይደበዝዝ አስደናቂ ነገሮቹ የማያልቁ በሱ የተናገረ ሁነተኛ በሱ የሰራ ምንዳው ላቀ በሱ የፈረደ ፍትሃዊና ወደሱም የጠራ ትክክለኛው መንገድ የተከተለ እና የሚመራ የሆነ ክብር መጽሐፍ ነው። ይንንም ጉዳይ ታላቁ አላህ Subhanahu Wa Ta'ala ትርጉማ የምትከተለው በሆነችው አንቀጽ አረጋግጦታል። በመጽሐፍ ውስጥ ምንም ነገር አልተውንም። ቅዱስ ቁርአን ሴቶች አንዱ በመጀመሪያ የሚጠቀሰው የግለሰቡና በህዝቦች ውስጥ ላለው የስነ ምግባራዊ ግንባታ የሚሰጠው ልዩ ትኩረት መሆኑን ሊቃውንት ይጠቁማሉ። በዚህም ጉዳይ በመልካም መንፈስና በንጹህ ልቦና የታነጸ እንዱም በማሉም መውነተኛነት አምነት ረራይና እዝነት የሰፈነበት አንድነቱም የጠነከረ ማህበረሰብ ለማዋቀር የሰው ልጅ የለት ከለት ስርዓት ቅን የሚያደርጉ በርካታ ሴቶችን ደምቦችንና አጋቶችን አስቀምጧል። በዚህ መልካም የአመልኩም የተዋቀረው ማህበረሰብ ከሰዎች መካከለ ባለው ተፈጥሯው ግልዩነት የሚያምን ሲሆን ተቻችሎ ለመኖርና ሌላውን ለመቀበል መርም ይገዛል። ይንንም ጉዳይ አላህ Subhanahu Wa Ta'ala ትርጉማ የምትከተለው በሆነችው አንቀጽ አረጋግጦታል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጹን አዋቂ ውስጡንም አዋቂ ነው። የቅዱስ ቁርአን አንቀጾችን ጠላቅ ብሎ የሚመራመር ሰው ቁርአን እንድንመራባቸው ያዘዘን ስነ ምግባራዊ ሴቶች በአንድ ወቅት ልንተዋቸው ወይም በሌላው እንደዋቅት ልንፈጽማቸው የምንችል የቅንጦት ተግባራት እንዳልሆኑ በቀጥተኛነትና በርግጠኝነት ሊገነዘብ ይችላል። ይልቁንም እነዚህ ሴቶች ዘመን በመለወጥም ሆነ ቦታ በመቀየር የማይለወጡ ቋሚ ሴቶች ናቸው። እነዚህ ሴቶች ነብያችን ሰለላሁ ዐለይሂ ወሰለም ተግባራ ያደረጓቸውና እንድንመራባቸውም ሲያዙባቸው የነበሩ ናቸው። እናታችን አይሻ ስለ ነብያችን አለይሂ ሰላቱ ወሰለም ጸባይ በተጠየቁበት ወቅት የተለያዩ ተግባራታቸውን ከመቅጠር ይልቅ ጸባያቸው ቅዱስ ቁርአን ነው የሚላጭር መልስ ነበር የሰጡት። ሳድ ኢብኑ ሻም የተሰኙ ባልደረባ ወኢነከ ለዓላ ኹሉቅን ዓዚም አንተ በመልካም ጸባይ ላይ ነህ ስለምትለው አንቀጽ ተጠየቁ። እሳቸውም እኔ የከርሳቸው አላህ ወደድና አይሻን እንዲስል ጠየቁኝ። የመምናን እናት ሆይ ስላላ መልእክተኛ ጸባይ ይንገሩኝ። እሳቸውም ቁርአን ታነባለህ አይደል አሉኝ። እኔም አዎን አልኩኝ። ያላ መልእክተኛ ጸባይ ቁርአን ነው አሉኝ።
የእናታችን አይሻ አባባል በቅዱስ ቁርአን የተካተቱት የእምነት መረጃዎች፣ መመሪያዎች፣ ግጋቶች እና የአምልኮት ደንቦች እና የግንኙነት ስርዓቶች የሰው ልጅ በተሟላ ስነ ስርዓት ለማዋቀር ለሚደረገው ጥራት መሰረተ መሆናቸውን በቀጥታ አንጸባርቃል ሲሉ ሊቃውንት ይጠቁማሉ። ከተመለከቱት እሴቶች ዋና ዋና ከሚባሉት አንዱ ደግሞ የሰው ልጅ ሰብእነት ማክበርና ክብሩን መጠበቅ እንዲሁም እሱን አለማጣጣል የሚለው ነው። አላህ ሱብሓነሁ ወተዓላ በተከበረው መጽሐፉ ማንኛውም ሰው እንደማሾፍና በማፌዝ ባሉ ተግባራት የሌሎችን ስሜት ከሚጎዳ ነገር መራቅ እንዳለበት እንዲህ ትርጉሟ እንዲህ በምትለው አንቀጽ አረጋግጧል። እናንተ እያመናችሁ ወይ ወንዶች ከወንዶች አይቀልዱ ከነሱ የበለጡ ሊሆኑ ይከጀላልና፣ ሴቶችም ከሴቶች አይሳለቁ ከነርሱ የበለጡ ሊሆኑ ይከጀላልና፣ ነፍሶቻችሁንም አታነውሩ በመጥፎ ስሞችም አትጠራሩ። ከእምነት በኋላ የአመፅ ስም ከፋ ያልተጸጸተም ሰው እነዚያ እነርሱ በዳዮች ናቸው። ቅዱስ ቁርአን ልቦችንን እንድናጠራ ከርኩስ አስተሳሰብ እንዲሁም ከቂምና ከመጥፎ ጥርጣሬ እንድንወገድ እንደዚህ በምትለው አንቀጽ ገልጾልናል። ውሸቱን በሰማችሁ ጊዜ ምእምናትና ምእምናንና ምእምናት በጎሶቻቸው ለምን ደግ ነገር አልጠረጠሩም? ለምን ይህ ግልጽ ውሸት ነው አላሉ? ቅዱስ ቁርአን ልዩ ትኩረት የሰጠው ሌላው ሴት ደግሞ የመልካም ነገር እና አላህን በመፍራት ዘርፍ እያለው ትብብርና የመተጋገዝ እንዲሁም የመተዛዘን ሴት ነው። ይህንን ጉዳይ ታላቁ አላህ ትርጉሟ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በአጢአትና ሰንም በመተላለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። የማህበረሰቡ አባላት መልካም የሚያደርጉ ትብብር ጠንካራ አገር ለመገንባት ለማህበረሰቡ ደህንነት ዋና መሰረት ነው። እያንዳንዱ ሰው እውን ሊያደርገው የሚፈልገው ዓላማ አለው። እያንዳንዱ ሰው ታዲያ ለመደጋገፍ መርህ እውነት ከፍተኛ ጥረት የሚያደርግ ከሆነ ዓላማው በቀጥታ ይሳካለታል። የሚከተለውን ግጥም እየገጠመ ደራሲ እጅጉን ይደነቃል። አረብም ሆነ ከአረብ ውጭ ሰው ልጅ ደራሹ ሰው ነው። ምንም እንኳን ባይረዳዱም ባይተሳሰቡም ከፊላቸው ለከፊሉ አገልጋይ ነው። ነቢያችን አለይሂ ሰላቱ ወሰላም የትብብርን ሲር ታላቅነት እንዲህ በማለት ገልጸዋል። በመዋደዳቸው፣ በመተዛዘናቸው፣ በመተጋገዛቸው የምእምናን ምሳሌ አንድ አካል እንቅልፍ በማጣትና ህመም በመሰማት ሲሰቃይ ሌሎች የዚያ አካል ክፍሎች እንደሚሰማቸው አይነት ነው ማለት ነው። እንዲሁም በሌላ ሀዲስ ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል። ሙስሊም ለሙስሊም ወንድሙ ነው፣ አይበድለውም፣ ለጥላትም አሳልፎ አይሰጠውም። አንድ ሰው ጉዳዩን ለማውጣት የሚጥር ሰው አላህ ጉዳዩን ያወጣለታል። ከአንድ ሙስሊም ጭንቀት ያቃለለም ከትንሣኤ ቀን ጭንቀቶች አንዱን አላህ ያቃልልለታል። የሰውን ነውር እየሸፈነም ሰው ትንሣኤ ቀን አላህ ከነውር ይሸፍነዋል። በቅዱስ ቁርአን ከተካተቱ እሴቶች ሌላው ደግሞ የማህበረሰብና የማሰብና አእምሮን የማሰራት እሴት ነው። አላህ ሱብሓነሁ ወተዓላ ይህንን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ሰማያትንና ምድርን በፈጠር ሌሊትና ቀንንም ተከታታይ በማድረጉ ለባለ አእምሮዎች በእርግጥ ምልክቶች አሉ። እነርሱም እነዚያ ቁመው ተቀምጠውም በጎናቸውም ተጋድመውም አላህን የሚያወሱ በሰማያትና በምድር አፈጣጠርም የሚያስተነትኑ ጌታችን ሆይ ይህን በከንቱ አልፈጠርክም፣ ጥራት ይገባህ፣ ከእሳትም ቅጣት ጠብቀን የሚሉ ናቸው። ይህ ምርምር ለአላህ የሚደረስ አመልክቶ መሆኑን ነቢያችን ባልደረቦች ፈጥነው ተገንዝበውታል። ከእርሳቸው አላህ ይውደድና አቡ ደርዳ የተባሉ ባልደረባ እንዲህ ይሉ ነበር። አንድ ሰዓት በአላህ ፍጥረታት መመራመርና ስለ እነሱ ማስተንተን ሌሊትን ቁሞ ከመስገድ ይበልጣል።
የውይይትና የሌላውንም አመለካከት ማክበር እሴትም በቅዱስ ቁርአን ከተካተቱ እሴቶች ሌላው ነው። በርካታ የቅዱስ ቁርአን አንቀጾች በሰው ልጅ ውይይት ውስጥ ከፍተኛ ጥቅም እንዳለ አረጋግጠዋል። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። በሃይማኖት ማስገደድ የለም፣ ቅኑም መንገድ ከተጣመመው እኮ በእርግጥ ተገለጸ። እንዲሁም በሌላ አንቀጽ ህዝቦች ሆይ ንገሩኝ፣ ከጌታዬ ግልጽ ማስረጃ ላይ ብሆን እርሱንም ዘንድ የሆነውን ችሮታ ነቢይነትን ቢሰጠኝና ለእናንተ ብትደበቅባችሁ እናንተ ለእርሷ ጤዎች ስትሆኑ እርሷን ለመቀበል እናስገድዳችኋለን ማለት ነው። ነቢዩ ኢብራሂምም ይህንን አስመልክቶ ከአመፀኛው ንጉሥ ጋር በተከራከሩበት ወቅት የመረጃ ማቅረባቸውን ቅዱስ ቁርአን ትርጉሟ የምትከተለው በሆነችው አንቀጽ አስፍሮት እናገኛለን። ወደዚያ አላህ ንግስናን ለሰጠው ኢብራሂም በጌታ ነገር ወደ ተከራከረው ሰው አላየምን? ኢብራሂም ጌታዬ ሆይ፣ ጌታዬ ያ የሚገድልና ሕያው የሚያደርግ ነው ባለ ጊዜ እኔ ሕያው አደርጋለሁ ገድላለሁም አለ። ኢብራሂምም አላህ ፀሐይን ከምስራቅ በኩል ያወጣታል፣ አንተ ከምዕራብ በኩል አውጣት። ያንም ጊዜ የአካዲ ሰው ዋለለ፣ መልስ አላገኘም። አላህም በዳይ ህዝቦችን አይወድም። ቅዱስ ቁርአን የውይይትን እሴት ለማጠናከር በበርካታ አንቀጾች አስፍሮ እናገኛለን። እንዲሁም ለሃይማኖት ዜግነትና መሰረት እንዲሁም ቀለምን ሳይለይ የሰውን ልጅ ስልጣኔ የተገነባው በዚህ አማካይነት መሆኑንም አረጋግጧል። ይህም ጉዳይ ትርጉማ የምትከተለው በሆነችው ቅዱስ ቁርአን አንቀጽ ተረጋግጧል። የአዳምን ልጆች በእርግጥ ከሌላው እኮ ፍጥረታት አከበር ናቸው፣ በየብስና በባህርም አሳፈር ናቸው፣ ከመልካሞቹ ሳያችንም ሰጠናቸው፣ ከፈጠርናቸውም ፍጡሮች በብዙዎቹ ላይ ማብለጥን አበለጥ ናቸው። በሌላም አንቀጽ እንደዚሁ እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአዳም የፈጠራችሁን ከእርሷም መቀናጇን ሔዋንን የፈጠረውን እነርሱም ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን የአላህን ዝምድናችም ከመቁረጥ ተጠንቀቁ፣ አላህ በእናንተ ተጠባባቂ ነውና ማለት ነው። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ከታላቁ አላህ ዘንድ ምሕረትን እለምናለሁ። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የአላህ ሰላምና በረከት በነቢያችን አለይሂ ሰላቱ ወሰላም በቤተሰቦቻቸውና በባልደረቦቻቸው ላይ ይውረድ። ወንድም ሙስሊሞች ሆይ ቅዱስ ቁርአን ካካተታቸው እሴቶች ሌላው ደግሞ በቁጣ ራስን መቆጣጠር ቁጭትንም መግታት የሚለው ነው። አንድ ሰው በዚህች ዓለም ሲኖር የሚያስቆጣ ነገር የሚያጋጥመው መሆኑ የማይቀር ነው። በዚያን ጊዜ ታዲያ ራሱን እንዲቆጣጠር ታላቁ አላህ እንደዚህ በምትለው አንቀጽ አዞታል። ጌታችሁ ወደ ሆነች ምሕረትና ስፋቷ እንደ ሰማይና ምድር ወደ ሆነች ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ለነዚያ በድሎትም ሆነ በችግር ለሚለግሱት ቁጭትንም ገቸዎች ከሰዎችም ይቅርታ የሚያደርጉትን አድራጊዎች ለሆኑት ተደግሳለች። አላህም በጎ ሰሪዎችን ይወዳል። በቅዱስ ቁርአን ከተካተቱ እሴቶች ሌላው ደግሞ ሰዎችን ማስታረቅ ነው። ሰዎችን በማስታረቅ ዙሪያ የወረዱ የቅዱስ ቁርአን አንቀጾች በርካታዎች ናቸው። ከእነሱም መካከል ትርጉማ የምትከተለው የሆነችው አንዷ ናት። ከውይይታቸው በምጽዋት ወይም በበጎ ስራ ወይም ሰዎችን በመካከል በማስታረቅ ከሚያዙ ሰዎች ውይይት በስተቀር በብዙ ውስጥ ደግ ነገር የለበትም። ይህም የተባለውን የአላህን ውዴታ ለመፈለግ የሚሰራ ሰው ታላቅ ምንዳ እንሰጠዋለን። እንዲሁም ይህን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። ከሰዎችም ውስጥ እርሱ ክርክር ብርቱ ሲሆን በቅርቢቱ ሕይወት ንግግር የሚደንቅህ በልቡ ውስጥ ባለው ነገር ላይ አላህን የሚያስመሰክር ሰው አለ።
ካንተ በዞረም ጊዜ በምድር ላይ በውስጧ ሊያበላሽና አዝመራንና እንስሳዎችንም ሊያጠፋ ይሮጣል። አላህም አበላሸትን አይወድም። ለእርሱ ያላ አላህን ፍራ በተባለም ጊዜ ትዕቢቱ በኃጢአትህ እንዲሁም ትከለክለዋለች። ለእርሱ ያን ጊዜ ገሃነም በቂ ናት፣ እርሷም በእርግጥ የከፋች ምንጣፍ ናት ማለት ነው። እኛ ሁላችንም በአሁኑ ወቅት ቁርአን ያካተታቸውንና ነቢያችን አለይሂ ሰላቱ ወሰላም ገቢራዊ ያደረጓቸውን ስነ ምግባራዊ እሴቶች ገቢራዊ ማድረጋችን እጅግ ያስፈልገናል። ይህም አባቶቻችን ከዚህ በፊት ደርሰውበት የነበረውን ሃይማኖታዊ ስልጣኔ እንደገና ለማስመለስ ያስችለናል። ለዚህም ጉዳይ ከፍተኛ ጥረት ማድረግ ከኛ የሚጠበቅ ጉዳይ ነው። የህዝቦችን ወይም ይህንን ቀጣዩን ግጥም የደረሰው አህመድ ሸውቂ የተባለው የግብጽ የግጥም ደራሲ እጅጉን ይደነቃል። የህዝቦችን ልውና ስነ ምግባራቸው ነው። ስነ ምግባራቸው ከተወገደ እርሳቸውም ከምድረ ገጽ ይወገዳሉ። ጌታችን ሆይ ወደ መልካም ስነ ምግባር ምራን። ወደ መልካም ስነ ምግባር የሚመራ ያላንተ የለምና መጥፎ ምግባርንም ከኛ አስወግድልን። ከኛ መጥፎ ምግባርን ማስወገድ የሚችል ያላንተ የለምና ሀገራችንንም ጠብቅልን። እንዲሁም የዓለማትን ሀገሮችን ሰላምና ደህንነት አስከብር። አሚን።